ልዑል እግዚአብሔር ሆይ ዛሬ ፊትህ የምንበረከከው የልቤን ሸክም ባንተ ላይ ለመጣል ነው። ጌታዬ ሆይ በዙሪያዬ ባሉ ሰዎች ተስፋ ስቆርጥ ልቤ በድካም ሲዝል ይሰማኛል። በእነዚህ ፈታኝ ወቅቶች በውስጤ የቂም ችግኝ እንዳይበቅልብኝ፣ የቁጣና የጥል መንፈስ እንዳይሰለጥንብኝ በቸርነት ጠብቀኝ። ጌታዬ ሆይ ዓለም በገፋችኝ ቁጥር እኔ ግን ወደ አንተ እንድቀርብ እርዳኝ። ሰዎች ለእኔ ባላቸው አመለካከት ልክ ማንነቴን እንዳልመዝን ጥበብን ስጠኝ። እኔ አንተ ነኝ፣ አንተ ደግሞ በፍቅር ደግፈ በክብር ይዘኸኛል። በክፉዎች ግፊት ምክንያት እኔም ክፋትን እንዳልማር፣ ቃሌ እንዳይመረዝ፣ ምግባሬም እንዳይበላሽ የልቤን ደጅ ጠብቅልኝ። የሰላም አምላክ ሆይ እነርሱ በገፉኝ ቁጥር አንተ በምሕረት ሳበኝ። ለሚጠሉኝ መጸለይን፣ ለሚገፉኝ ፍቅር ማሳየትን አስተምረኝ። ትዕግስትን በውስጥ ያሳድር። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ የሚለው ቃል በሕይወቴ እውነት ይሆንልኝ ዘንድ አስበኝ። ብርታቴ አንተ ነህና በብቸኝነት ስሜት ስዋጥ አብረኝ እንዳለ አስታውሰኝ። በሰው ንግግር ስቆስል በቃል ፈውሰኝ። ተስፋ ስቆርጥ በመንፈስ ቅዱስ አበርታኝ። ሰዎች ቢገፉኝም አንተ ግን መቼም እንደማትተወኝ አውቃለሁና በእምነትህ እንድጸና በቅድስና እንድመላለስና በምንም አይነት ግፊት ውስጥ ብሆን ማንነቴን ሳልቀይር እንደ ልጅህ እንድኖር ጸጋህን አብዛልኝ። ልዑል ቅዱስ እግዚአብሔር ሆይ ሕይወቴ መከታና የነፍሴ መጠጊያ አንተ ነህ። ዛሬ በሰው ፊት እንደተናቁ እንደተገፉና ፍትህ እንደራቃቸው ምስኪኖች ፊት ቆሜያለሁ። የሰላም አምላክ ሆይ የሰዎች ጥላቻ ወደ እኔ ሲመጣ የኔ ምላሽ ጥላቻ እንዳይሆን ጠብቀኝ። እነርሱ በገፉኝ ቁጥር እኔ ወደ አንተ ይበልጥ እንድቀርብ አድርገኝ። በምላሴ ላይ ጠባቂ አቁምልኝ። በቁጣዬ ምክንያት ኃጢአት እንዳልሰራ፣ በምሬቴም ምክንያት ሌላውን እንዳልጎዳ እርዳኝ። አንተ በምድር ላይ ስትመላለስ ለገፉና ለሰቀሉ የጸለይከውን ያህል እኔም ሰዎችን ይቅር የማለትና ለሚበድሉኝ የመጸለይ ሰማያዊ ጥበብን ስጠኝ። የብርታቴ ምንጭ ሆይ ለልቤ ጥበቃ ስጠው። በሰዎች ግፊት ምክንያት ተስፋ እንዳልቆርጥና ራሴን ዝቅ አድርጌ እንዳልመለከት ማንነቴን በቃል አጽና። የሰው ንግግር ሳይሆን ያንተ ቃል ማንነቴን ይወስነው። መንፈሴን አድሰው። በውስጤ ያለው የቂም መርዝ እንዲወገድልኝ ምሕረት ይደርብኝ። ልቤ በክፋት እንዳይደነድን ፍቃድ ይሁንልኝ። እንዳንተ ልበ ርኅሩህና ታጋሽ እንድሆን ብርታትን አልብሰኝ። ዓለም ስትገፋኝ አንተ ስለምትቀበለኝ፣ ሰዎች በራቸውን ሲዘጉብኝ አንተ ሰፊውን የጸጋ በር ስለምትከፍትልኝ አመሰግናለሁ። ጌታ ሆይ በፈተና ወቅት መጥፎ ሰው መሆን ይቀላል። ይቅር ማለትና መታገስ ግን ያንተን ቸርነት ይጠይቃል። እናም ዛሬ ብርታትን ታለብሰኝ ዘንድ ለምንሃለሁ። ጠላቶቼን እንድወድ፣ ስለሚሰድቡኝ እንድጸልይና በክፋት ፋንታ በረከትን እንድሰጥ የመንፈስ ቅዱስን ኃይል አፍስስልኝ። ከሰው ፊት ሽሽት ሲሄድ ባንተ ክንፎች ጥላ ስር መጠጊያን አገኝ ዘንድ እርዳኝ። ጌታ ሆይ በናቁኝ ፊት አንተ አክብረኝ፣ በገፉኝ ፊት አንተ ደግፈኝ። ብቻዬን ስቀር እኔ ካንተ ጋር ነኝ የሚለው ድምፅህ በጆሮዬ ያስተጋባ። መጥፎ ሰው እንዳልሆን፣ ስሜቴን እንዳልከተል፣ ባንተ ጸጋ ብቻ እንድመራ ኃይልን አፍስስልኝ። ከጥላቻ ሸለቆ አውጥተ በይቅርታ ተራራ ላይ አቁመኝ። ጌታ ሆይ በሕይወቴ የሚመጡ ግፊቶች ሁሉ እኔን ሰብረው ወደ ጥፋት ሳይሆን ቀጥቅጠው ወደ አንተ መልክ እንዲለውጡኝ ፍቃዴ ይሁን። ብርሃኔና መድኃኒቴ አንተ ነህና ማንንም አልፈራም። መታመኛዬም አንተ ነህና አልናወጥም። ሁሉን የምትችል አምላክ ሆይ ዛሬ በሰው ፊት እንደቆሰለ ሰው ሳይሆን
በአንተ ፊት ኃይልን እንደሚቀበል ጀግና ቆማለሁ። ዓለም ስትገፋኝ ክፉ ሁን እያለችኝ ነው። ሰዎች ሲበድሉኝ ተበቀል እያሉኝ ነው። ነገር ግን እኔ ያንተ ነኝና በክፋት ውስጥ መልካምነትን፣ በጥላቻ ውስጥ ፍቅርን፣ በትችት ውስጥ ዝምታን እንድመርጥ እርዳኝ። አምላኬ ሆይ ልቤን ከምሬት ጠብቀው። የሰዎች ክፉ ንግግር እንደ እሳት ልቤን ሲያቃጥለው አንተ በቀዝቃዛው ቃልህ አረስርሰኝ። እነሱ ዝቅ ሲያደርጉኝ አንተ ክብሬ እንደሆንክ አስታውሰኝ። ማንም ሰው የኔን ደስታና የልቤን ሰላም እንዲሰርቅ አትፍቀድ። እኔ የተፈጠርኩት ለታላቅ ዓላማ እንጂ ከሰዎች ጋር በጭቃ ለመንከባለል እንዳልሆነ ሁሌም አስታውሰኝ። ጌታ ሆይ ለሚገፉኝ ሰዎች በረከትን ስጥልኝ። ምክንያቱም የጎደለው ሰው እንጂ የተረፈው ሰው ሰውን አይገፋም። እነርሱ ፍቅር ስለጎደላቸው ነውና ፍቅርን ስጣቸው። እኔን ግን እንደ ንስር ክንፍ አውጣልኝ። ከሰዎች ግፊት በላይ እንድበር፣ ከጥላቻ ሸለቆ በላይ እንድወጣ አድርገኝ። መጥፎ ሰው እንዳልሆን ብርታቱን አንተ ስጠኝ። በፈተና ውስጥ እያለፍኩ ያንተ የፍቅርና የይቅር መዓዛ በውስጤ እንዲሸት አድርግ። አሜን።